ሳይስ ለማውቅሽ ሰላም ሰላም ውድኔ ተከበራችሁ የሃዋፕት ቤተሰቦች እንደናችሁልኝ ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ። ሶ እንግዲህ ለሃዋፕት YouTube ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ። እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋፕትን መቀላቀላችሁን አትርሱ ማለት ነው። አሁን ቀጥታ ወደ ዛሬው ቪዲዮ ስዳችኋለሁ ማለት ነው። እሺ ውድ ቤተሰቦች የዛሬው ፕላትፎርም ደግሞ VIP ዶጊ ኮይን የሚባል በጣም አሪፍ ዌብሳይት አለ ማለት ነው። ሊንኩን በዲስክሪፕሽን ቦታ ላይ ማግኘት ትችላላችሁ። ዘን እንደምትመለከቱ አይነት ቦታ በቀጥታ ሳይን እናደርጋችሁ ትገባላችሁ ማለት ነው። ከዛ እንግዲህ እዚህ ጋር ስለ ዌብሳይቱ አንዳንድ ነገሮችን ነው የሚያሳያችሁ። እዚህ ዌብሳይት ላይ ሚኒመም 10 ዩኤስዲቲ ሪቻርጅ ማድረግ አለባችሁ። ከዛ በየቀኑ 2.5 ዩኤስዲቲ ወይም 250 ብር እንደምሰሩ ነው የሚያሳያችሁ። እኔ እንግዲህ 10 ዩኤስዲቲውን እዚህ ጋር ሪቻርጅ የምትለዋን በተን ክሊክ በማድረግ አስገብቼ ነበር ማለት ነው። ከዛ እንደምትመለከቱ ሪሆኑ ታስክ የሚሉን ይተበጣላችሁ ማለት ነው። ታስክ የሚሉን ስትመጡ አንድ ታስክ ተቀምጦ ታገኛላችሁ። ዋጋው 2.5 ዩኤስዲቲ የሆነ ታስክ ማለት ነው። እሱን ከጨረሳችሁ በኋላ በቀጥታ ወደ ዊዝድሮ ነው የምትገቡት። ዊዝድሮ የምትለዋን ክሊክ ታደርጋላችሁ ማለት ነው። ከዛ እንደምትመለከቱ ነ ቦታ ያመጣችኋል። እዚህ ጋር 2.5 ዩኤስዲቲ ስለመውጣ 2.5 ዩኤስዲቲ ይጽፋለሁ። እዚህ ጋር አድሬሴን አስገብቼ ፓስወርዴን አስገብቼ ኮንፊርም ላለው ማለት ነው። ከዛ እንደምትመለከቱት ሁሉንም ነገር ካስገባው በኋላ ኮንፊርም ምትለዋን በተን አንድ ጊዜ ክሊክ ማድረግ ነው የሚጠበቅብኝ። ከዛ ወደ ዌብሳይቱ በቀጥታ ሰክሰስፉሊ ዊዝድሮ ያደርግልኛል ማለት ነው። ከዛ እንደምትመለከቱት እዚህ ጋር ቲም ምትለዋን በመንካት የተለያዩ ሶሻል ሚዲያዎች ላይ ሊንክ ሼር እያደረጋችሁ አንድን ብር ኢንቨስት አድርጉ መስራት እንደምትችሉ ነው የሚያሳያችሁ። ሶ እዚህ ዌብሳይት ለሆኑ ገብታችሁ በየቀኑ ዩኤስዲቲ መስራት ጀምሮ ማለት ነው። የዛሬ ቪዲዮ ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ይመቻችሁ።